ሐሙሲት መስመር ወደ ቀበሮ ሜዳ አሁን ተገኝ ማለት ነው። ባባሳት የሚባል ቦታ ላይ በጣም በርካታ መኪኖች ተከማችተው ተመልክተዋል። ዛካቢ ያሉ የመረጃ ምንጮቻችን በጣም በርካታ የሚባሉ መኪኖች ናቸው። ብዙዎቹ በላይ ዛካቢ የተመለከቷቸው መኪኖች ከጎን ላይ የWFP አርማ ሁላ ያለባቸው መኪኖች አይተናል ነው የሚሉት። እነዚህ መኪኖች እንግዲህ ወደ ሁለት አቅጣጫ ነው፣ አንድ ወደ ጋሸን አቅጣጫ፣ አንድም ደግሞ ወደ ደላንታ በፀሐይ መውጫ በኩል ወደ ደላንታ ወይም ደግሞ በመደበኛው መስመር ወደ ወልዲያ አካባቢ እንቅስቃሴ ያደርጉ ነው። ግን በጣም በርካታ መኪናዎች አሉ ተብሏል። እዚህ ልዩ ቦታው ባባሳት የሚባል ቦታ ነው ያሉን። ይሄ ቀበሮ ሜዳም ስታይሽም አልፎ አልፎ መኪኖች ቢኖርም ግን እዚህ ያሉት ግን ክምችታቸው በጣም ብዙ ነው ብለዋል።